አሁንም የዕለተ ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። ስንቀጥል የምናገኘው ባህና ዮሐንስ የሚቀርበው እንተዋወቃለን ወይ የተሰኘው የሚያጠያይቅ ቤታችሁ ድረስ የሚደርስ የሚያሳትፍ ዝግጅት ነው። ቆይታችሁ ከሃናና ከእንግዶቿ ጋር ይሁን። ትዝናኑበታላችሁ በሚገባ ከሃና ዮሐንስ ትተዋወቁበታላችሁ አይደል? ቤት ውስጥ ሆኖ እኮ ሰው ሲጠያየቅ ይበልጥ መተዋወቅ ነው የሚጀምረው። በትክክል በትክክል። እንግዲህ ከዚህ በኋላ ቤታችሁ ውስጥ ስንት መጥበሽ አለ ሚል ከሆነ ጥያቄው አዲስ ሲገዛም መጠቆም አለበት። 6 ደርሷል ይሄ ነገር ማሰብ አለብሽ። እንተዋወቃለን ነው ይቀጥላል። መልካም ጊዜ ይሁንላችሁ። አይስጥልኝ ሳምንቱ እንዲም እንዲያማለና እለተ ሰንበት እሁድ ላይ ደረስ እሁድን ደግሞ ከእሁድን በኢቤስ ጋር ጥሩ ጊዜ ያሳለፋችሁ ነው። ሰዓታችን እንተዋወቃለን ነው ይልንባባለን። አብራችሁን ቆዩ። የዛሬ እንግዶቼ ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ። አለማየውና ሄለን ከመካኒሳ እንኳን ሰላም መጣችሁ። እንኳን ጥላሁንና ማረች ከጣፎ እንኳን ሰላም መጣችሁ። ዳዊትና ሊያ ከኮልፌ እንኳን ሰላም መጣችሁ። ዳዊት እንዴት ነህ? አለሁ ይመስገን። ኮልፌዎች ዳዊት ማን ያስመዘገበ ዛሬ? ያው እንመዝገብ እየተባባልን ቆየንና አንድ ቀን ደግሞ ያው አንድ ቀን ተሳካ። ማን ነው የሚለውን ላለመመለስ አይደል እንመዝገብ ስንል ቆይት። ጥላሁንና ማረች ማን ነው ያስመዘገበ? እኔ ነኝ። አንቺ ነሽ? ጥሌ ምን አለ ማለት ጥሌ የሚያውቀው ነገር የለም። ልጄ ናት ለምን እዚህ ውስጥ አትገቡም ብላ እንትን የምትለኝ። እሺ ብዙ ጊዜ ሞክር ነበረ ስልክ ቢዚ ነው። አዎ ስልካችን በጣም ቢዚ ነው። እንደ ተደጋጋሚ መሞከር ነው። ብዙ ጊዜ ሞክሬ ነበር። አጋጣሚ ሰራልኝ። ደወል አይደል? ተገኘን። አዎ እኔ ነኝ። እና 3 ቀን ከተቀመጥኩ በኋላ ነው የነገርኩት። እናመሰግናለን። ደስ ይላል። አሪክስ ነህ ይለም። ማን አስመዘገበ? ምን ይለኝ? ማን አንተን ያስመዘገበ? ምን አለች? አመጻ ነበር ነው? አይ አላመጸችም። እና ስልኩን እሷ ያዘችው ከኢቤስ ስልክ ከኢቤስ። አዎ ከዛን እኔ ደወልኩ እና ታኔ ያስመዘገብኩኝ በሶስተኛ እኔ የመጣ ነው። በአጋጣሚ ማለት ነው ሶስተኛ ሌላ ነው የመጣ ነው። ምክንያቱም አንዴ ሲደወልልን ችግር ነበር እና ሄደን አጋጣሚ ማለት ቀጠሮ ይዘን ማለት ሁለተኛ ደግሞ ታመመች። ዋው ሶስተኛ ላይ ደግሞ ዛሬ መጣ ነው። ዋው ደስ ይላል። ከመጣችሁልን የመጀመሪያ ዙር የዛሬ ተረኞች ሚስቶች ናቸው። የተከበራችሁ ባሎች ውጭ ትቆዩልናላችሁ። ከሚስቶች ጋር ቆይታ እናደርጋለን። እባካችሁ እንዴት ተገናኛችሁ ከባልሽ ጋር? የዛሬ ስንት አመት? የዛሬ 4 አመት። 4 አመት የት ተገናኛችሁ? እኔ መማር የነበረው አዳሪ ትምህርት ቤት አድቬንቲስት የሚባል ኩየራ የሚገኝ ትምህርት ቤት ነው። ያው መውጣት ምናምን አይቻልም በትምህርት ቤቱ ህግ። እሱ ግቢ ውስጥ ይመጣ ነበር። ምን ሊያደርግ? ጓደኛ አለው። አዳሪ ተማሪ? አዎ አዳሪ ተማሪ ጓደኛ አለው። እዛ ሲመጣ ስልኬን ወስዶ ነው የደወለልኝ። ያው እንትን ነበረ ከፖሊስ ጣቢያ ነው ምናምን ያስደወለው። ደንግጠሽ ነው የሰማሽ? አይ እኔም ጉዳይ ነበረኝ በአጋጣሚ ተገጣጠመለት። ግን ያው ቤተሰቡ ክዬ ነው የመጣሁት ለምን የሚለው ጥያቄ ነበረኝ። ከዛ ዘጋውኝና ሳጣራ ከዛ እንዳልሆነ አወቅኩ። ደወልኩለት። ተሳስተሃል ማለት ተሳክቶልሃል አስደነገጥከኝ ምናምን በሚል እንደዛ እያለን ቀጠለ። አዎ ስልኩ አልቆመም ይቀጥላል። መደወል ጀመራችሁ። ከዳሪ ትምህርት ቤት እንዲ አንድ ቀን ምን ብለሽ ፎርፈሽ ወጣሽ? እውነት ነገር ስ ምንም ብዬ አልፎረፍኩኝም። መጣ እሱ ግቢ እና በእሱ ምክንያት ግቢ አጽደቻለሁ አበባ ምናምን አጥፍተሽ ማለት ቅጣት ነው። አይቻልም በትምህርት ቤት ህግ ከወንድ ጋር መታየት በጣም ስህተት ነው። ስለዚህ አስርቶሻል፣ አትክልት ቆጥቁቶሻል። አዎ ደስ ይላል፣ ደስ ይላል። የዛሬ ስንት ዓመት ወደ ትዳር ገባችሁ? 2 አመታችን ነው በትዳር። በትዳር 4 አመት ነው። 2 አመት በፍቅር? አዎ 2 አመት በፍቅር። ደስ ይላል። ጥሩ ነጥብ የምታስገኛን ጥያቄ አንቺ ጋ ነው። ባለቤትሽ በምን ምክንያት እልህ ይዞኛል ብሎ ሊነግርሽ ይችላል? ማለት ስራ ቦታ ላይ እልህ ሊይዘው ይችላል። ማለት እንዲህ ጸያፍ ቃላቶችን በጣም አይወድም። እዛ ላይ እልህ ስራ ቦታ ላይ በስራ ቦታ እልህ ይዞኛል ሊልሽ ይችላል። ጥሩ አማረች እንዴት ነሽ? የዛሬ ስንት አመት እንዴት ነበር ሁኔታው? እንዴት ተገናኛችሁ? እኔ 2003 ነው የተጋባ ነው። 2002
እሱ የኮንስትራክሽን ስራ ውስጥ ነው የሚሰራው። ቀን ስራ ስንሰራ ነው የተገናኘ ነው። እኔ ረዳት ነኝ ለሰናው ማለት ነው። በዛ ነው የተገናኘ ነው። 2003 ተጋባን ተቀምተ ላይ ቶሎ ነው ለትዳር የገባችሁት? ባለቤትሽ በምን ምክንያት እልህ ይዞኛል ብሎ ሊነግርሽ ይችላል? የሚሰራው ኮንስትራክሽን ስራ ስለሆነ አጋጣሚ ሳተረፍዶበት የስራ ጉዳይ ነው እና ማኪና ሹፌር ስለሆነ እሱ ከሌለ ይጫናል እሱ በሌለበት እና ዛሬ ይሄ አግኝቶኛል ብሎ በእልህ የሚያወራው ስራ ጉዳዩ ነው። በስራ ጉዳይ ነው የስራ ጉዳይ እልህ ይዞኛል ሊልሽ ይችላል። ሊያ እንዴት ተገናኛችሁ? ዛሬ ስንት አመት? የተገናኘ ነው በፌስቡክ ነው። እሺ 5 አመት ምናምን ሲስተርሊ ብራዘርሊ ሆነን ነው። አቤት አቤት በፌስቡክ ሲስተርሊ ብራዘርሊ ብሎ ነገር አለ ፌስቡክ ላይ። እሺ እንዴት ነበር? እና ያው በስድስተኛ አመታችን ምናምን ተቀየረ ማለት ነው። ወደ ምን ተቀየረ? ወደ ፍቅር። ግን ያን ያህል ጊዜ ፌስቡክ ላይ ነበር የምታወሩት? አዎ። እሺ ከዛን አንቺ አዲስ አበባ ነሽ እሱ አዲስ አበባ ነው። እንዳጋጣሚ ሆኖ ያው እሱ በትምህርት ምክንያት ሳውዝ አፍሪካ ነበረ፣ እኔ ደግሞ ውጭ ነበርኩኝ። እና በዚህ አጋጣሚ ነው በፌስቡክ የተገናኘ። ፌስቡክ ላይ ታወራላችሁ? እንዳፈቀረ ምናምን ሲነግረኝ ያው እኔ ብዙ አመጨ ነበረ፣ ግን በመሀል ሳላውቀው እኔም ተቀየረብኝ። ኦ ነገርሽ የምታወሩት ነገር ቀን በቀን ትመላለሱ ነበረ። ስለዚህ ወደ ፍቅር ተቀይሯል። ደስ ይላል የፌስቡክ ፍቅር። ስንት አመት በትዳር ቆያችሁ? ኦልሞስት 9 ወራችን ነው መሰለኝ ከተጋባችሁ። ከመጣሽ ቆይሻ አንቺ? አዎ። እሱስ? እሱ 2 አመት ምናምን ሆኖታል። ሆነ እቺ ነገር እንዴት ነሽ? ፖርች ነሽ ነው ሲሆነ ነገር የሆነ ነገር ስንት ወር ሆነሽ? 8ኛ ወሬ ልጅ። ደስ ይላል ደስ ይላል። እግዚአብሔር ይቅረብሽ። ደስ የሚል አጋጣሚ ነው የተዋወቃችሁ መንገድ። ደስ ይላል። ባለቤትሽ በምን ምክንያት እልህ ይዞኛል ብሎ ሊነግርሽ ይችላል? ዴቭ ሊያይዘውም ምንም ነገር ላይ አዎ በጣም ታጋሽ ነው። ለይዘው ጥሩ አማርች አንቺ ጋር ነኝ። እንደው ባልሽ እንዳየሽ ምኑን ወደድሽለት? ሁሉም ነገር ቆንጆ ነው። በቃ ሁሉ ነገር አዎ ይሄ ነው የሚባል ነገር የለውም። በልዩነቱ ቅንድቡ በልዩ ቅንድቡ እንትወጅለታል። ጥሩ እንደው ቢያስተካክል ብለሽ የምታስቢው ነገር ምንድነው? ከጥላሁን ጥላሁን ቢያስተካክል ቢያወራ በቃ እንደው ምንም ነገር አይ መከራ አይናገርም። በስማ ምንም እና ጉድ አለብሽ ወይኛ አሁን? አዎ አያወራ። ብዙ መለፍለፍ አለብኝ እሱ ለማን? እኔ ነኝ አውሪው እኔ ነኝ የምመልሰው። አያወራ በጣም ሁሉ ነገር አንቺ ጋር ነው ያለው። እስቲ እንሞክራለን። አይስሽ ጥሩ ነጥብ ታስገኛ። ጥያቄ፣ ባለቤትሽ ከስራ ሲገባ ቄጠማ ጎዝጉዘሽ ሰፈርተኛ ሰብስበሽ በልልታ ብትቀበሉት መጀመሪያ ምን ተፈጠረ ብሎ የሚያስብ ይመስልሻል? ያው አብዛኛው ጊዜ እንትን ታቦታት ቀን ወር የሚሆን ብቻ ያንን እለት ከጎረቤቶች ጋር ቡና ፍልቼ ምን ጊዜም በአምስት በአስራ ሁለት አደርጋለሁ። እሱንም ስራ አስቀርቼ ማድረግበት ቀን ስላለ ያው ምንም አይልም። ስለዚህ ወራዊ በዓል ላይ የንግስ ሊሆን ይችላል ብሎ ነው የሚያስበው። ስለዚህ ከውጭ ሲገባ ይረሳው ዛሬ ዛሬ እንደዚህ ነው እንዴ ብሎ ይጠይቀኛል ማለት ነው። እንደዛ ብሎ ነው ሊያስብ ይችላል። ሊያ ከባልሽ የምትወጁ ነገር ምንድን ነው? አሁን አይደለም ልጅ፣ እንደ ፌስቡክ ላይ ስታዩ እንዴ ዙም አድርገሽ አየሻት ነገር ምንድን ነው? ምኑን አየሽ? ጥርሱን በጣም ወድለታል። ጥርሱን ያኔም ጀምሮ በወንድምነት እያለ ወደ ፍቅር ከተለወጠ በኋላስ? ያው ይበልጥ እንደወደው አድርጎኛል እንጂ እንትን በስፖርት ይሰራ ስለነበረ ደረቱ ምናምን ደስ ይል ነበር። እሱን ተወጂ ነበረ። ጥሩ። እንደው ዳዊት ቢያስተካክልልኝ ብለሽ የምታስቢ ነገር ምን አለ? ይቆጣል ማለት በተለይ በእኔ ዙሪያ ምግብ ላይ ትንሽ እንትን አስቸጋሪ ነኝ እና አልበላም ስል በጣም ይናደድብኛል። እና ይህንን ነገር ቢያስተካክልልኝ ማለት ከራበኝ ራሴ አውቄ መብላት ስለምችል። እባክን አትቆጣኝ፣ ቢያትቢ አትከራከረኝ። ባለቤትሽ ከስራ ሲገባ ቄጤማ ጎዝጉዘሽ ቡና ፍልተሽ ሰፈርተኛ ሰብስበሽ እልል እያልሽ ብትቀበዩ በመጀመሪያ ምን ሊያስብ ይችላል? ምንድን ነው አዲስ ነገር የተፈጠረው? ምን አስበሽ ነው ሊል ይችላል። ግን አድርጌ አላቅም። አድርግሽ አታውቂም። ስለዚህ ሊያስብ የሚችለው ምን ተፈጠረ፣ ምን አዲስ ነገር ተፈጠረ ብሎ ነው ሊገርመው የሚችላል። ጥሩ። ሄሌ አንቺ ጋር መጣ። እንዳየሽው ምን ወደድሽለት? እንዳየሁት ሁሉንም ነገር ነው የወደድኩት። ያው በስልክ በአካል እስከምንቀራረብ ወይ እንደምንተዋወቅ ያክል ነው። ብዙ አውርተናል በስልክ ረጅም ጊዜ አውርታችሁ።
ስለዚህ መልክ መረጣለኝ ያልገባኝም ተሰጠኝ ወይና ተሰጠሽኝ ተባብለን ነው የተጨባበጥነው። ያው ነው ደስ ይላል ደስ ይላል። እሺ ወደ ፍቅር ወደ ትዳር ከገባችሁ በኋላ ግን ምን ይበልጥ ተወጅለታለሽ? ምኑን ወድለታል? አብዛኛውን ሰው ማለት ወንዶች ሱሪያቸው ዝቅ ብሎ ማድረግ እንትን አለና እና ዝቅ አድርገው ይሾልክበታለሽ? ኖ እሱ መቀመጫ ስላለው እሱን ወድለታል። ምን ሱሪ ዝቅ ብሎ አይወርድበትም? ኖ ያው ላይ የቀነሰ ነው በምን እንደምሞላ ጠይቂ። ቀንሶልሻል? ስለዚህ ሱሪውን ዝቅ አድርጎ ስለማያደርግና መቀመጫ ስላለው እሱን ተጭለታል። ሱሪውን ዝቅ አድርጎ የሚለብሰው እንዳትወጭም ማለት አዎ ጥሩ ነው። ባለቤትሽ ከስራ ሲገባ ቂጤማ ጎዝጉዘሽ ሰፈርተኛ ሰብስበሽ በልልታ ብትቀበይ መጀመሪያ ምን ተፈጠረ ብሎ ያስባል? እኔ ሰፈርተኛ ጎረቤትም ምንም ጠርቻላቅም ቡና በመሰረቷ አፈላለሁ ለሁለታችን ከዛ ያለፈ ሰው ጠርቻላቅም። ያው ምን ተፈጠረ የሚለውን ያው ሲግመጣ ይጠይቀኛል። ሊገርሞ ነው የሚችለው። ምን አገኘሽ አድርገሽው ስለማታውቂ ይበልጥ ደግሞ ከጎረቤት ጋር ቡና ስለማታጭ እንደዛ አድርገሽ ብትጠብቂው ሊደነግጥና ምን ተፈጠረ? ሊልኝ ይችላል። ምን ተፈጠረ? እሺ ሶስተኛ ጥያቄ ሊያንቺ ጋር ነው የምሆነው። በዚህ አጋጣሚ ዝም ልበልሽ ነው ስምትዩ ነገር አለሽ? አይ ምን ምላለሽ? ዳዊትን ምትዩ ነገር በቃ እንደምወደው ያውቃል። እና ታዲያ ጠይቂኝ ብትይ ምን አለበት? ዝም ብልሽ እኮ እዚህ ፍቅርሽን ሳትገልጭለት ልትሄጂ ነው። እሺ እድልን ልስጥሽ ሊያይ። ዴቬ በጣም ነው የምወድክ፣ በጣም ነው የማከብርክ። ረጅም እድሜና ጤና ይስጥልኝ። ጥሩ እችን ልትቀርብሽ ነበር እኮ። ጥሩ ሶስተኛ ጥያቄ ሊያ አንቺ ጋር ነኝ። ባለቤትሽ ራሱን ለመጠበቅ በብዛት ምን ይጠቀማል? ምንም የተለየ ነገር አይጠቀምም። ምንም አይጠቀምም ራሱን ለመጠበቅ? ተይ በቃ ሻወርን በተመለከተ ሻወር ይወስዳል፣ ድራንት ይጠቀማል። ሌላ ባለፈ ግን ሁሌ ራሱን እንደጠበቀ ነው። ምንም የተለየ ነገር አያደርግም። ሁሌ ሻወር ይወስዳል፣ ድራንት ይጠቀማል። ጥሩ ሄለን፣ እስኪ ለባልሽ ፍቅርሽን ግለጭለት። ማሪ በጣም ነው የምወድህ ማከብርህ። እግዚአብሔር እስከ ፈቀደልህ እድሜ ድረስ በሰላምና በጤና ኑርልኝ እለዋለሁ። ባለቤትሽ ራሱን ለመጠበቅ በብዛት ምን ይጠቀማል? ባለቤቴ ዶድራንትና ሎሽን ይጠቀማል። ዶድራንትና ሎሽን እና ሰንስክሪን ለፊቱ። ስለዚህ ዶድራንት፣ ሎሽን፣ ሰንስክሪን። ያ ጥሩ። አማርች ፍቅርሽን ግለጭለት። ጥልሽ በጣም ነው የምወድህ በጣም ነው ማከብርህ። አሸናፊ የሆነ ሁሌም እንድትኖርልኝ እመኛለሁ። ጥሩ። ባለቤትሽ ራሱን ለመጠበቅ በብዛት ምን ይጠቀማል? እሱ ምንም አይነት ነገር አይጠቀምም። ምንም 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 አይጠቀምም። ጥሩ። ባሎች ቡና የሚሉት ነገር እንስማ። አብራችሁን ቆዩ። አለማየሁ አንተ ጋር ነኝ። ከአንተ ነው ጀምራ። ባለቤትሽ በምን ምክንያት እልህ ይዞኛል ብሎ ሊነግርሽ ይችላል? ማለት እኔ ብዙ ጊዜ ያው ኳስ በጣም ስለምወድ እኔ የምደግፈው ክለብ ሲሸነፍ እንዴት ተሸነፈ ብዬ በዛ ልህ ይዘኛል። በዚህ ነው ትነ ይሄናሳቅሽ መርሳትሽ አስታወሰሽ? የራሴ ስህተት ነው ተናግረሻል። አለማግኘትም ከፍ አድርጊ እናሳየ። እስቲ አንቺ ምን ነበር ያልሽው? ስራ ቦታ ነው ያለችው። በስራ ቦታ ነው እልህ ይዞኝ የሚችለው ነው ያለችው። ጥሩ። ጥላሁን አንተ ጋር መጣሁ። ባለቤትሽ በምን ምክንያት እልህ ይዞኛል ብሎ ሊነግርሽ ይችላል? በስራ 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 ነው እሊያዘኝ የምትለው? ከፍ አድርጊ ናሳዩ። በስራ ጉዳይ በስራ ጉዳይ። መልካም። ዳዊት አንተ ጋር መጣሁ። ባለቤትሽ በምን ምክንያት እልህ ይዞኛል ይልሻል ነው ያልኳት? ያው እኔ በስራ ምክንያት ነው አንዳንዴ እልህ ሊይዝ የሚችለው። አልሳካ ካለ የሆነ አልሳካ ካለ። ከፍ አድርጊ ናሳዩ። እልህ አይዞም ያለች ይችላል። እልህ አይዞ። ሁለተኛ ጥያቄ ጥላሁን አንተ ጋር ነው። ባለቤትሽ ከስራ ሲገባ ቂጤማ ጎዝጉዘሽ ሰፈርተኛ ሰብስበሽ በልልታ ብትቀበዩ መጀመሪያ ምን ተፈጠረ ብሎ የሚያስብ ይመስልሻል? የሆነ በዓል ነገር ወይ ለማክበር። የምን በዓል? የማርያም ገብ የሚካኤል የምታከብረው አለ እና እሱ እንደዛ ተፈጠረ ብለን ነው የምታስበው። ጥሩ። እንደተነሺ አማርቺ። ዳዊት አንተ ጋር መጣ። ባለቤትሽ ከስራ ሲገባ ቂጤማ ጎዝጉዘሽ ጎረቤት ሰብስበሽ በልልታ ብትቀበዩ መጀመሪያ ምን ተፈጠረ ብሎ የሚያስብ ይመስልሻል? ያው ደስ የሚል ነገር እንደሚፈጠር አስባለሁ ግን እና ምን ምትላት ይመስላል?
አው ከጠይቂያት ካላ እንትን ካላልኩኝ እንዴት አቃለሁ ብለሽ ነው? ግን የሆነ ደስ የሚል ደስታ እንዳለ ትገምታለህ። ስለዚህ አንን ደስታ ትጠይቃታለህ? ያው ከጠየቅኳት ይመለስልኝ። ጥሩሽ አለማያ አንተ ጋር መጣ። ባለቤትሽ ከስራ ሲገባ ቄጤማ ጎዝጉዘሽ ሰፈርተኛ ሰብስበሽ በሌልታ ብትቀበይ መጀመሪያ ምን ተፈጠረ ብለው የሚያስብ ይመስልሻል? ከሩቅ ሀገር መጥቶ ወይንም ከውጭ ቤተሰብ ገብቶ ቤት ሊሆን ይችላል ብዬ አስባለሁ። ስለዚህ ሶስቱን መልሳችሁልኛል። ሄሊ ከፍ አድርጌና ሳይ ደንግጦ ምን ተፈጠረ ብሎ ጠይቀኛል። እኔ ደግሞ ምንም ያልሽ መስሎኝ እኮ ነው ጨንቆኝ ባልሽን አሳሳትኩት ብዬ እኮ ነው። አሳያሹ በቃ በቃ ዟዙሪ እናሳይ። ወርሃዊ በዓል ሲኖር ስለምናደርገው። እሺ አደራዊት፣ እስቲ እቺ እርጉዝ ሚስት ምን እንዳለች እንመልከት። ምን አዲስ ነገር ተገኘ ይላል። መቼም ቤቢ መጣ ብላ ጠይቃት ማለት ገና ስለሆነ እሱን አትጠይቅም። ግን የሆነ ነገር ልጠይቃት ደስ የሚል ነገር ሊኖር ይችላል ብዬ አስባለሁ ያልከኝ። ጥሩ እሺ። የሶስተኛ ጥያቄ ዴቭ አንተ ጋር ነኝ። ባለቤትሽ ራሱ ለመጠበቅ በብዛት ምን ይጠቀማል? ያው ቅባት ነገር ለጸጉሬ። ያው ለጸጉር አሌክስስ? ንጹህ ልብሶች። ንጹህ ልብስ ማለት ራሱ ለመጠበቅ ንጹህ ልብስ። ጥሩ። ሌላ አለ? አዎ ያው ራሴን ከጸጉሬ እስከ ግሬ ስለሆነ ንጹህ ነገሮችን እጠቀማለሁ ራሴን ለመጠበቅ ስለሆነ። እሺ ጥላሁንስ? ባለቤትሽ ራሱ ለመጠበቅ በብዛት ምን ይጠቀማል? እኔ ምንም አልጠቀም። ምንም አትጠቀም? ምንም ነገር ምንም ራስን ለመጠበቅ? ኧረ ተው ባሌ ብላ ሶስት አራት ነገር ጠርታብናል። ጥሩ ከፍ አድርጊና ሊያሳይ ዲዮድራንት። አንተ ቅባቱ እንዳስታወስከ እሷ ዲዮድራንት። ሄልዬ ምንድን ነበር ያልሽኝ? እኔም ዘግቻለሁ። እስኪ ከፍ አድርጊ። ዲዮድራንት፣ ሎሽን፣ ሰንስክሪን። አንተ ንጹህ ንጹህ ልብስ ነው ያልከው፣ እሷ በዝርዝር አስቀምጠዋለች። አማርሽ ከፍ አድርጊና ሳይ ምንም አይጠቀምም ባሌ ነው ያለች። ጥሩ ነጥብ እናሳውቅና ሚስቶች ውጭ ትሆኑልናላችሁ። በመጀመሪያው ዙር ዳዊትና ሊያ ምንም፣ ሄለንና አለማየሁ ምንም፣ አማርቺ ምን ነው? ስንት ቁጥር ስንት ገምቻለች? አይ እኔ ሁሉንም አለቻለሁ። ሁሉንም? ዋው በጣም ትገርሚያለሽ። ሂሳብ ላይ አሪፍ ነሽ ማለት ነው። ጥላሁንና አማርች 15 ነጥብ። የመጀመሪያው ዙር ይህንን ይመስል ነበር። የተከበራችሁ ሚስቶች የተወሰነ ደቂቃ ውጭ ትሆኑልናላችሁ። ከባሎች ጋር ቆይታ እናደርጋለን። ጥሩ አለማየሁ ተነግሮኛል ግንኙነታችሁ ባሎች መጀመሪያ ሚስቶች ስለነበረ እንዴት እንደተገናኛችሁ የሚገርም አጋጣሚ ነው የሶስታችሁ። እንደው የሄለን የሚስቴ ጠንካራ ጎን የምትለው ነገር የትኛው ነገሯ ነው? እኔ ጠንካራ ጎን የምለው ማለት ያየችውን ነገር አታልፍም፣ በቃ እዛው ትነግረኛለች። እኔ የምሸማቀቃለሁ ማለት ነው። ጠንካራ ጎኗ ይሄ ነው። በቃ ይሄ ፊት ለፊት ነው የምትናገረው፣ ምንም አትደብቅም። እኔ እንደውም ከእሷ ደብቅ ነኝ ማለት ነው። ብዙ ነገር ዝም ብዬ ነው ማለፍ የምፈልገው። እሷ ግን እያወቀችው መናደር ስለማትፈልግ ትናገራለች። በቃ ያየችው ጠንካራ ጎኗ ይሄ ነው። ጠንካራ ይሄ ነው። ጥሩ። ባለቤትህ ብዙ ጊዜ የት እንሂድ ትልሃለች? ቤተሰብ ጋር። ቤተሰብ ጋር? አዎ፣ ብዙን ጊዜ ቤተሰብ ጋር እንሂድ ትለኛለች። ጥላሁን፣ የባለቤትህ ጠንካራ የምትለው ነገሯ ጥንካሬዋ ይሄ ነው የምትለው? ግልጽነቷ። ግልጽነቷ ጥንካሬ ነው። ጥሩ። ባለቤት ብዙ ጊዜ የት እንሂድ ትልሃለች? መዝናኛ ቦታ። መዝናኛ ቦታ? ወደ መዝናኛ ቦታ እንሂድ ትልሃለች። ጥሩ። ዴቭ፣ የባለቤት ጥንካሬዋ ምኗ ነው? የትኛው ጎኗ ነው? ስራ ላይ ጎበዝ ነች። ስራ ላይ ቤት ምናምን አያያዝ በጣም ጎበዝ ነች። እሱ ጠንካራ ጎኗ ነው፣ ትልቁ ጠንካራ። ጥሩ። ባለቤት ብዙ ጊዜ የት እንሂድ ትልሃለች? ያው ብዙ ጊዜ አሁን እርጉዝ ስለሆነች ወክ ምናምን ያምራታል፣ ግን ቸርች ምን ይል ትለኛለች። ያው ከሁለቱ አንዱ መምረጥ ግዴታ ነው። እሱ ወይ ወክ ወይ ቸርች። እሺ ቸርች። ቸርች ምን ይል ትላለች ብዙ ጊዜ። ሁለተኛ ጥያቄ ጥላሁን አንተ ጋር ነኝ። ባለቤት በምን ብትዝናና ሙሉ ወጪህን ሳታቅማማ ትሸፍንልሃለች? እኔ አልዝናናም ብዙ ጊዜ። ያው ቤት ውስጥ ነው አብረን እንትን የምናሳልፈው እንጂ ወተን እንትን ብለን አናቅም። ብቻ ነው የምትዝናናው ነገር የለም? ስለዚህ ምንም የለም። ምንም የለም። ጥሩ። ዳዊት፣ ባለቤት በምን ብትዝናና ሳታቅማማ ሙሉ ወጪን ትሸፍናለች? የሆነ ከከተማ ወጣ ማለት በጣም ነው የምትወደው እና የሆነ ወጣ ብለን እንዝናና ብላት ሙሉ ወጪን ልትሸፍን ትችላለች ያስባለሁ። ጥሩ። አሌክስ፣ ያው ከከተማ ወጣ ብለን ብንዝናና ነው ደስ የሚላት። በዚህ እንትን ላይ ሙሉ ጫን ታጣለች ብዬ አስባለሁ። ጥሩ። ሶስተኛ ዳዊት አንተ ጋር ነኝ። ከሚስት የምትወድላት ነገር ምኗ ነው? ጸጉሯ ነው።
ጸጉሯን ነው የምትወድላት? አዎ። በቃ አልተሰራችሁም እንጂ ብትሰራው በጣም ያምራል። ቆንጆ ጸጉር ነው ያላት? አዎ፣ አሪፍ ጸጉር ነው። ፍቅርም ግለጽላት። ሊያዬ፣ እኔ ቆንጆ በጣም ነው የምወድሽ። ፌስቡክ ላይ ግን ጸጉሯን ነው መጀመሪያ ያየ? እዛ ላይ ደግሞ ረጅም ነበር ተቆርጣው ምናምን ነው። አሁን ያው መስራት ስለማትችል ነው ንጉስ ስለሆነ እንጂ ቆንጆ ያምራል። ስለዚህ ከመጀመሪያው የሚያሸነፈ ጸጉር ነው። ጥሩ ዳሽ ሙላት ሞላልኛለ። ባለቤቴ ዳሽ እያደረገች ካያችኋት ጨንቋታል ማለት ነው። እያለቀሰች ካያችኋት ጨንቋታል ማለት ነው። ጥሩ አሌክስ፣ ባለቤትን የምትወድላት ነገር ምን ነው? መቼም ከሚስት ምንም አይጠላም፣ ግን እኔ መልኳ በቃ ቅላቷ ደስ ይለኛል። ቅላቷ ጥሩ። ፍቅርን ግለጽላታ። እኔ ማሚ ነው ብላት፣ እናቴንም ስለምትመስል ማሚዬ በጣም ወድሻለሁ፣ ከእኔ ላይ እድሜ ቀንሶ ለአንቺ ስጥ ሊኖርልኝ ይላታል። ጥሩ። ባለቤቴ ዳሽ እያደረገች ካያችኋት ጨንቋታል ማለት ነው። እያለቀሰች እያለቀሰች ካያችኋት። ጥለኝ፣ ከሚስት ምኗን ትወድላታል? አይኗን። አይኗን። ጥሩ። ባለቤቴ ዳሽ እያደረገች ካያችኋት ጨንቋታል ማለት ነው። እያለቀሰች እያለቀሰች ጥሩ። የአስር ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሰናል። የቦነስ ጥያቄ ከማን ልጀምር? ቦነስ በፍቃደኝነት ከማን ልጀምር? ከማንም መጀመር ይችላል፣ ግን በፍቃዳችሁ እስቲ አንዳችሁ ስጡኝ። አሌክስ፣ እሺ፣ ከአንተ አልጀምርም። የመጀመሪያ አምስት ነጥብ ከአንተ ነው የጀመርኩት። ዴቭ፣ ከአንተ አልጀምር። ይምጣ፣ የማይቀር ነገር ነው አይደለ? ቀላል ጥያቄ ነው ደግሞ። ቦነስ አያምጣውና ጠዋት ከእንቅልፋችሁ ስትነሱ ቤታችሁ በታጠቁ ወንጀለኞች ታጭቆ ያላችሁም ቢባል ባለቤት መጀመሪያ የምትደብቀው ሶስት ነገር? ያው ፊዚካል ነገር ከሆነ እንግዲህ ያው ወርቆች አሏት፣ እነሱን ምናልባት ልትደብቅ ትችላለች። ወርቆቿን በቃ ደግሞ የሆነ አብረን ማለት እሷ ውጭ እያለች ልካልኝ የገዛች የሆነ ቲቪ ነበረ። ምናልባት እሱን እሱ ልደብቅ ትችላለች። አቤት ቤት ውስጥ እኮ ነው የታጠቁ ሰዎች ያሉት፣ ወዴት ይደበቃል? አያምጣው እንጂ። እሺ ሶስተኛ፣ ስልኳን ትወዷለች፣ በጣም ትወዷለች። እና ምናልባት እሱን ያው እንትን ከሆነ ይሄ ማቴሪያል ነገር ከሆነ ማለት ነው። ምንም ሊሆን ይችላል። ሶስት ነገር ነው ጥቀስ የተባልከ፣ ደስ ያለን ነገር ጠቅሳል። ወርቆቿን፣ ቲቪዋን፣ ስልኳን። ጥሩ አሌክሳንደር ጋር መጣ። ያው መጀመሪያ እኔ የምሰጣትን ስጦታዎችን ለምሳሌ ብዙ ነገሮች አሉ ጊፍት ማድረግላት እና እነዛ ልትረብ ልታሸት ትችላለች። ሁለተኛ ነገር ደግሞ ይቅርታ፣ የመጀመሪያው መጽሐፍ ቅዱስ ይሆንልኝ፣ መጽሐፍ ቅዱስ ታሸሽልኛለች። ሁለተኛ እኔ የምሰጣት ስጦታ፣ ሶስተኛ ደግሞ እኔ ስለ ማነብ መጽሐፎች፣ ሌላ መጽሐፎች ማለት ኖርማል መጽሐፎች አሉ አይደል፣ ፊክሽኖች፣ እነሱን ታሸሽልኛለች። መጽሐፍ ቅዱስ ያንተ ስጦታ እና ኖርማል ልቦለድ መጽሐፎች። ጥሩ። ጥላውን አንተ ጋር መጣ። ልትደብቅ የምትችለው ልጆችን አንድ ልጆቿን ልደብቃቸው ትችላለች። የላችሁም ብቅ አድርጎ ሲባል ልጆቿን መጀመሪያ አይ ሊያጠቋ ጉዳት እንዳያደርሱ። ሌላ ገንዘብ፣ ገንዘብ ሁለተኛ፣ ወርቅ፣ ገንዘብና ወርቅ ሁለትና ሶስት፣ ልጆቿን፣ ገንዘብ፣ ወርቅ። ጥሩ። እንደዚህ ጠየቅኩ። እስቲ ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። ሄለን፣ አንቺ ጋር ነው ባለቤት ብዙ ጊዜ የት እንሂድ ትልሃለች? ሲኒማ ቤት። ሲኒማ ቤት ብዙ ጊዜ እንሂድ ምትዩ? አማራችስ? ባለቤት ብዙ ጊዜ የት እንሂድ ትልሃለች? ብዙ ጊዜ የት እንሂድ ትልሃለች? የትም የትም። ሂሳቧን ሰርተሻት ስለማታዋጣ የትም ነው የሚሆነው። ቤት እንሁን ነው ምትዩ ብዙ ጊዜ? አዎ፣ እኔም ቤት ውስጥ መዝናናት ነው ደስ የሚለ። ለመዝናናት አይደለም አማሩዬ፣ ጥያቄ የሚለው ባለቤት ብዙ ጊዜ የት እንሂድ ትላለች? ሀዋሳ ል ነበር ብዙ ጊዜ ሀዋሳ እሱ ሄዶ ስለማያውቅ እንሄዳለን ብለን ሁሉ ጊዜ ፕሮግራም እናወጣው ሀዋሳ ነው እንሂድ። ጥሩ። ሊያ ባለቤት ብዙ ጊዜ የት እንሂድ ትላለች? የትም እንሂድ አለን። የትም አትይም? አልፎ አልፎ ምናልባት ከደበረኝ ወጣ እንበል ወግ እናድርግ ላለውኝ እንጂ እኔ ያክል ብዙ ጊዜ እንውጣ እዚህ ቦታ እንሂድ አለን አትይም? ስለዚህ በምንም ብያዝ በምንም የትም እንሂድ ብዬ አለ። የትም እንሂድ ብለሽ አታውቂ? ዳዊት፣ እስቲ ከፍ አድርግና ገላግል። ቸርች እንሂድ ትለኛለች። አትይም? ቸርች አላስታውሽ። አይ፣ ስለዚህ ነው ጥያቄ መሳሳት አለመታወቅ አይደለም የምንለው፣ ስላላስታወሽ ነው እንጂ ብዙ ጊዜ ወክ ለማድረግ ወክ እንሂድ ትለኛለች። ያው
ለንቅስቀሳይ ማለት ግን ቤተክርስቲያን የሚለውን ነው ያዘው ነው ያለው ለከላ ጥሩ ጥላሁን እኔ መልሱን ለማወቅ በጣም ቸኩያለሁ ረስቻለሁ እነት ምን እንደመለስክልኝ እስቲ ከፍ አድርገውና እንመልከታ መዝናኛ ቦታ በማን ይሳባትዩ ይሳቡን ሰርተናትዩ ጥሩ ለሄለን አሳይልኝ ቤተሰብ ጋ እንትለኛለች ጥሩ ሁለተኛ ጥያቄ ጥላሁን አንተ ጋር ነኝ ባለቤት አማርሻንቺ ጋር ነኝ ባለቤት በምን ብትዝናና ሙሉ ወጪውን ሳታቀማማ ተሸፈናለች አብዛኛው ጊዜ ልብስ መግዛት አይወድ በቃ ለራሱ የሚያረጋው ነገር ስለማይወድ እንደፈለገ ጫማ ልብስ ቢገዛ በቃ በጣም ሳልቀማማ ማወጣው ብር ለሱ ተቀፈያለሽ ጥሩ ሊያስ ባለቤት በምን ብትዝናና ሙሉ ወጪን ሳታቀማማ ተሸፈናለች ማለት ያው እሱም በሚመጠነበት ቦታ ላይ ቢዝናና ለምሳሌ ማለት አሁን ለምሳሌ ሲኒማ ቤት ገብተው አንዳንድ ሰዎች የማይመጥናቸው ፊልሞች ወይም ደግሞ ተገቢ ያልሆነ ፊልሞችን ያያሉ እኔ ግን እሱን የሚያስደስተውና ትክክለኛ በሆነ ነገር ላይ ሁሉ ቢዝናና ያ ነገር ልትሸፍኝ ትችያለሽ አዎ ካለኝ ለባልሽ ደስታ ከፈጠረለት አዎ ጥሩ ሄሊስ ሙሉ ጭል ሸፍኝለት ይችላልሽ ኳስ ጥሩ ከፈርግና ሳይ አሌክሲ ከከተማ ወጣ ብለን በነዝናና ተሸፍናለሽ ነው ያለው ጥሌ ከፈርግና ሳይያት የለም መዝናኛ ቤት እንድንዝናና ነው የምፈልገው እንጂ ብዙ ጊዜ ውጭ አንወጣም ቤት ውስጥ ነው የምንዝናና ነው ያለው ለሊያ ከፈርግና ሳይዳት ከከተማ ብንወጣ ሊያ አትስማሚ ይበቱ ነው የሱ ፍላጎት ነው ይሄ ነገር አረ የጨቀጨቀች እንጠያለሽ ነበር አይደል? እንዴት እንደረሳችሁ ይገርማል ጥሩ ሶስተኛ ሊያንቺ ጋር ነኝ ዳሽ ሙላ ባለቤቴ ዳሽ ያደረገች ካያችኋት ጨንቋታል ማለት ነው እያለቀሽ ጥሩ ሄለን ዝም ካልሽ ጨንቆሻል ማለት ነው ራሴን ያመኛል በብዛት ስለዚህ ነው አዎ ራስ ምታት ማለት ራሴን አሞኛል ካልኩኝ ይጠይቀኛል በምን ተጨንቀሽ ነው ጥሩ አማራጭ ሰኩር ስታኮርፊ ካኮርፍ ጨንቆሻል ማለት ነው እንደዛ ብሎ ነው ሰዎች መደምደም ዝም ማለት ነው በብዛኛው ሲጨንቀኝ ዝም ነው ምትይ ጥሩ ከፋድርግና ልክ ሳሳያት እያለቀሰች ካያቻ ጨንቋታል ማለት ነው ጥላው ከፋድርግ እያለቀሰች ካያቻ ያኔ ጨንቋታል ማለት ነው ለሊያ ተመልሷል አይሱሽ ተመልሰልሻል ተገኝታል አይዘ እያለቀሰች ካያቻ ጨንቋታል ማለት ነው ጥሩ የ10 ነጥብ ጥያቄያችን እንደዚህ ጨረስን እስቲ ስክሪናችን በሁለተኛው ዙር ዳዊትና ሊያ 10 ነጥብ አማራችንና ጥላሁን 15 ሄለንና አለማየው ምንም 25 ነጥብ ይኖራል ቦነስ ከተመለሰ ሄልዬ ያው እናንተ አሸናፊ እዛ ይቀራል ማለት ነው አይዞኝ የቦነስ ጥያቄ ሄልዬ ካንቺ ልጀምር የቦነስ ጥያቄ 3 መልስ ነው የምትመልሺው በጣም ቀላል ጥያቄ ነው አያምጣውና ጠዋት ከእንቅልፋችሁ ስትነቁ ቤታችሁ በታጠቁ ወንጀለኞች ታጭቆ ያላችሁን ቁጭ አድርጉ ቢባል ባለቤት መጀመሪያ የምትደብቀው 3 ነገሮች ንገረኝ ና ማለት አንድ እሱን ልጅ ሁለት የትምርት መረጃዎች ሶስተኛ ይሁን ሶስተኛ የትምርት መረጃ ጥሩ አልቀረም ሊያያንቺ ጋር መጣ አንድ ስልክ ለኔ ጠቃሚ ሆናሉ ብዬ ማስባቸው መረጃዎችን እደብቃለሁ መረጃዎች ሁለት ሶስተኛ ደግሞ መጽሐፍ ቅዱስ አማራች አንቺ ጋር መጣ ብር ስልክና ልብስ ጥሩ መታወቂያ ስልክ ልብስ ጥሌ ተራራቅ አይደለ አሌክስስ አይ ምንም የለም ጭራሽ ዳዊትስ ትንሽ ነው አንድ ላይ ተገኘ ምን ትንሽ ትላለ ያው ይሄዷል አይደለ እስቲ ከፍ አድርግና ወርቅ ሽላ ለመናገር ነው እሷ ለካይ ገዛው ቲቪ አለ ብሏል ስልኳል ለከና ሊያየ ለደብቂያቸው ትቻልሽ እንደዚህ ነገሮች ማለት አሁን ለምሳሌ ቲቪን ስናይ ማለት ነው ይሆነ በቀላሉ መደበቅ ምትችዩ ለባልሽ ነገር ያው አይደለም ይበልክ
እኔም ብያለሁ እሱንም ያክል ነገር ተደብቃለሽ ይያል ጥሩ አይሆን አወልከና የምትወጃቸው ነገሮች ነው ሲጠራል ይደብቅ ትችላለሽ ብለ ለሄልዬ ደሞ አንሳና ሳይ መጀመሪያ ትልቁ መጽሐፍ ቅዱስ ነው ያለው እሱ የሰጠሽን ስጦታዎች ከዛ ደሞ ማነባቸው መጽሐፎች እንግዲህ ጥያቄ መሳሳት አለመጥቷ ጋር አይደለም ለምን እዚህ ቁጭ ብለሽ እኮ ሲመለስ ትዝያለሽ የማስተዋወስ ጉዳይ ነው ያንን ነገር ዛሬ አንቺ ላይ ተናል ጥሌ እንዴት ነው አንድ ተገኝታ እስቲ እናንበብ ከፍ አድርግ ልጆቿን ገንዘብ ወርቅ እነዚህን አቸው ደብቂያቸው አይደለ የዛሬ ውድድር አሸናፊ በነበረበት ስለሆነ ስክሪናችን ላይ ይታያል የዛሬ ውድድር አሸናፊ ከጣፎ አማረችና ጥላሁን 15 ነጥብ ስለመጣችሁ በጣም ደስ ብሎናል ሄሊዬ ተጨናንቀሽ ነው እንጂ ታናድጃለሽ መልሶቹን ያወቅሻቸው ባለማስተዋወስ እንደምትጠይቃታለሽ ተነጋግራችሁበት ነበር በቃ ዝም ብለ ለማስተዋወስ ጉዳይ ነው ጥሩ ቆይታ ነው ያደረግነው አማርቺ ስለመጣችሁ በጣም ደስ ብሎናል ሄሊዬ በጣም ደስ የሚል ቆይታ ነው ያደረግነው የዛሬው ውድድራችን ይሄን ይመስል ነበር የዛሬ አሸናፊዎች አማርችና ጥላውን ከጣፎ የ5000 ብር ተሸላሚ ሆነዋል እርሶም ይደውሉ ይመዝገቡ የምንስቅበትን ቀነ ቀጠሮ እናያዝ እንተዋወቃለን ወይ እንባባል የዛሬና በቃ ቸርን ሰንብት